ጤና ይስጥልኝ ተመልካቾቻችን፣ የሰዓቱ ዜናዎች ደርሰዋል። ዜናዎቹ ወደ እናንተ ከመሳለፋችን በፊት ዋና ዋናዎቹን እንጠቁማችሁ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በወቅታዊ ጉዳይ የሰጠው መግለጫ በዝርዝር እናያለን። በደብረ ብርሃን የሚገኙ ከ218000 በላይ ተፈናቃዮችን መርዳት የሚያስችል የሰብአዊ እርዳታ ማሰባሰቢያ ተቋቁሟል፣ በዜናችን ይዘናል። በሱዳን መፈንቅለ መንግስቱን የሚቃወሙ ህዝባዊ ትዕይንቶች ተጠናክረው ቀጥለዋል፣ በዝርዝር እንመለከተዋለን። የቻይና ኮሙኒስት ፓርቲ የፕሬዝዳንት ጂን ስልጣን ያራዝማል ተብሎ የተገመተውን ውይይት ጀምሯል፣ በዝርዝር እንመለከተዋለን። የስፖርት ዘገባችንም ሰዓቱን ጠብቆ ወደ እናንተ ያልፋል። ሌሎች የሀገር ውስጥና የውጭ ሀገር ዜናዎችንም ይዘናል። እኔ ተድባበ ማርያም አዛናው ዜናዎቹን እያሳለፍኩ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ከሰሞኑ እንደተቋቋመ የተነገረለትን ጥምረት አወገዘ። የጋራ ምክር ቤቱ ጥቅምት 29 በሰጠው ጋዜጣዊ መግለጫ የኢትዮጵያ ፌደራሊስትና ኮንፌደራሊስት ኃይሎች ስምምነት በሚል ከሁለት ቀናት በፊት መሰረትን ያሉትን ጥምረት ኮንኗል። ምክር ቤቱ ከዚህ በተጨማሪ ስራ አስፈጻሚ ያደረገውን አስቸኳይ ስብሰባ ተከትሎ የዘረዘራቸው ጉዳዮችም አሉ። በሌላ በኩል በሽብርተኝነት የተፈረጁት ህዋትና ኦነግ ሸኔን የሚቃወም የመከላከያ ሰራዊትን የሚደግፍና የውጭ መገናኛ ብዙሃንንና አገራትን የሚያደርጉትን ጫና እንዲያቆሙ የሚጠይቅ ሰልፍ አዲስ አበባን ጨምሮ በተለያዩ የሀገሪቱ አካባቢዎች ተካሂዷል። የመንግስትን ኮሙኒኬሽን አገልግሎት እንዳሳወቀው በሰልፉ እስካሁን ከ30 ሚሊዮን በላይ ህዝቦች ተሳትፈውበታል። ዮሐንስ አሰፋ ተጨማሪ አለው። መነሻው የሰሜን ኢትዮጵያ ትግራይ ክልል አድርጎ የነበረው የህግ ማስከበር ዘመቻ ከአንድ አመት በኋላ መላ ኢትዮጵያን የሚያሳስብ የአስቸኳይ ጊዜ አዋጅ እንዲደነገግ ያስገደደ ሆኗል። ከሀገር ውስጥ አልፎ በተለይ የምዕራቡ ዓለም ኢትዮጵያ ላይ ከፍተኛ ጫናዎችን እያሳደረ ይገኛል። ከዚህ አልፎም ለራሳቸው የኢትዮጵያ ፌዴራሊስትና ኮንፌዴራሊስት ብሎ የሰየመ ጥምረት መስርተናል እስከሚሉ አካላት ተለጥጧል። ጥምረቱ ከሁለት ቀናት በፊት ስለ መቋቋሙ መግለጫ ሰጥቶ እስከ መፈራረም ቢደርስም ከሀገር ውስጥና ስለ ኢትዮጵያ ይገደናል እስከሚሉ ድረስ ከፍተኛ ውግዘትን እያስተናገደ ይገኛል። ጥቅምት 29 ቀን 2014 ዓ.ም መግለጫ የሰጠው የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ይህንኑ ጥምረት ክፉኛ ኮንኖታል። መግለጫውን የሰጡት የጋራ ምክር ቤቱ ሰብሳቢ ራሄል ባፌ አንዳንድ ሲሉ በንባባቸው የጠሯቸውና በስም ያልጠቀሷቸውን መገናኛ ብዙሃን አዘጋገብ በመውቀስ ፌዴራሊስትና ኮንፌዴራሊስት ሲል ለራሱ ስያሜ የሰጠውን ጥምረት አወግዘዋል። ሂደቱንም የኢትዮጵያን ሕዝብ ካለማወቅ የመነጨ ሲሉ ጠርተውታል። በዚህም ላይ አንዳንድ የውጭ ሀገር ሚዲያዎች፣ መንግስታት፣ ተቋማትና ግለሰቦች አገሪቱ ያለቀላት አስመስለው የሚፈበርኩት የፕሮፓጋንዳ ጦርነት፣ ይህንም ተከትሎ በሰሜን አሜሪካ ፌደራሊስት ወይም ኮንፌደራሊስት ጥምረት ፈጠርን ብለው በኢትዮጵያ ፓርላማ በአሸባሪነት በተፈረጀው ህወሓት አቀናባሪነት ሲንደፋደፉ የታዩትን ግለሰቦችም ታዝበናል። ይህ በአንድ ጎኑ የኢትዮጵያን ህዝብ አለማወቅ፣ በሌላ መልኩ ግን አገራችንን ችግር ውስጥ ለመክተት የሚከድበትን የሰይጣናዊ ጉዞ ርቀት የሚያሳይ ነው። የኢትዮጵያ ህዝብ ራሱ መርጦ የሚያቆመው እንጂ በአገር ውስጥም ሆነ በውጭ ሀገር ተጣጥፎ የሚቀመጥለትን አሻንጉሊት ወይም ተጠፍጥፎ የሚሰጠውን መንግስት በታሪክ ተቀብሎ አያውቅም፣ ዛሬም አይቀበልም። እኛም ይህንም ሆነ የሀገርን ሉዓላዊነት አደጋ ላይ የሚጥል ማንኛውንም ጥምረት አንቀበልም። የምዕራባውያኑ ጫና በተመለከተ ጥቅምት 28 ቀን 2014 ዓ.ም በአዲስ አበባ በተካሄደው ህዝባዊ ሰላማዊ ሰልፍ ላይ ንግግር ያደረጉት የመዲናዋ ከንቲባ አዳነች አቤቤ ከሀገራቱ እስከ መገናኛ ብዙሃኑ ድረስ በመናበብ እንዴት የኢትዮጵያን ስም ሲያጠለሹ እንደነበር አስረድተዋል። በዲሞክራሲያዊ መብታቸው ተጠቅመው መንግስታቸውን ሲመርጡ አይደለም እናንተ የመረጣችሁትን እውቅና እኛ ካልሰጠነው መንግስት መሆን አይችልም፣ እኛ አሻንጉሊት እናስቀምጥላችሁ ብለው ምኞታቸውን እያሳዩን ነው። አይሳካም፣ አይሆንም። ከዚህም አልፈው ሚዲያዎቻቸውን አዝምተውብናል። ለአንድ አመት ሳይታክቱ የኢትዮጵያን ስም በማጠልሸት ያልተደረገውን ተደረገ እያሉ ዓለም እንዲያድምብን ወትውተዋል። ጥቅምት 29 መግለጫ የሰጠው የፖለቲካ ፓርቲዎች የጋራ ምክር ቤትም የስራ አስፈጻሚው በአስቸኳይ ስብሰባ በማድረግ የያዛቸውን አቋሞች በሰብሳቢያ በኩል ይፋ አድርጓል። አንደኛ፣
በዚህ ፈታኝ ወቅት ሁሉም ዜጋ በተለይም የቀድሞ ሰራዊት አባላትና የውትድርና ስልጣና ያላቸው ሁሉ ነቅተውና ተደራጅተው አገሩ የሚጠይቀውን ሁሉ መስዋዕትነት በመክፈል ኢትዮጵያን ከውጭም ሆነ ከውስጥ ችግር ፈጣሪዎች እንዲጠብቁ። ሁለተኛ፣ በዚህ ጦርነት የተፈናቀሉ ወገኖቻችንን መልሶ ለማቋቋም መንግስት ቅድሚያ እንዲሰጥ እኛም ዜጎች በሙሉ ኃይል እንድንረባረብ። ሶስተኛ፣ ያስቸኳይ ጊዜ አዋጁ አስፈላጊነት እንደተጠበቀ ሆኖ ንጹሃን ዜጎች በተለይም የትግራይ ተወላጆች ላይ እንግልት እንዳይደርስ በአፈጻጸም ላይ ከፍተኛ ጥንቃቄ እንዲደረግ። የመንግስት ኮሚኒኬሽን አገልግሎት ጥቅምት 28 ባወጣው መግለጫ አንዳንድ ሲለጠራቸው የውጭ ሚዲያዎች፣ ዲፕሎማቶችና ዓለም አቀፍ ተቋማት ስለ ኢትዮጵያ የሚያስተላልፉትን ተዛባ መረጃ ህዝቡ ኮንኗል ብለዋል። እንደ ሚኒስቴሩ መረጃ ከሆነ ሰሞኑን በተለያዩ ክልሎች ከ30 ሚሊዮን በላይ ህዝብ አደባባይ ወጥቶ ስለ ሀገሩ ተናግሯል ሲል አስታውቋል። ከተለያዩ አካባቢዎች የሚወጡት መረጃዎች እንደሚያመለክቱት ሰላማዊ ሰልፎቹ በተለያዩ ክልሎች ዛሬም ቀጥለው መካሄዳቸው ነው። በአሸባሪነት የተፈረጁትን የህዋትና ሸኔን ሲራ የሚያወግዙ ሰልፎች በተለያዩ የኢትዮጵያ ክፍሎች መካሄዳቸውን ቀጥለዋል። የሐዋሳ ከተማ ነዋሪዎች፣ የባስኬቶ ልዩ ወረዳ ነዋሪዎችና የጎፋ ዞን ነዋሪዎች በሽብርተኝነት የተፈረጁትን ቡድኖች እንደሚያወግዙና ለሀገር መከላከያ ሰራዊት ድጋፍ እንደሚያደርጉ ያረጋገጡበትን ሰልፍ አካሂደዋል። ሰልፈኞቹ ለመከላከያ ሰራዊት ደጀን እንሆናለን፣ በሽብር ቡድኖች ላይ የጋራ በትራችንን እናሳርፋለን የሚሉና ሌሎች መፈክሮችንም አሰምተዋል። ሰልፈኞቹ የቡድኖቹን ሴራ ማውገዛቸውንና በምንም ሁኔታ ቢሆን ከመከላከያ ሰራዊት ጎን እንደሚቆሙ በሰልፉ አጽንኦት ሰጥተውበታል። የውጭ ሀገር መገናኛ ብዙሃን የሐሰት ወሬ የሚያወግዙና የመከላከያ ሰራዊቱን የሚደግፉ የተለያዩ መፈክሮችን በሰልፉ መደመጣቸውን ከደቡብ ክልል ኮሚኒኬሽን ጉዳዮች ቢሮ ያገኘነው መረጃ ያመለክታል። በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን የሚገኙ ከ218000 በላይ ተፈናቃዮችን መርዳት ይቻል ዘንድ የሰብአዊ እርዳታ ማስተባበሪያ ተቋቁሟል ተባለ። ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን አሸባሪ ተብሎ በፈረጀው ህወሓት ጥቃት ምክንያት ለተፈናቀሉ ዜጎች ድጋፍ እያደረኩ ነው ብሏል። በባህር ዳር፣ አፋር፣ ጎንደር እና ደሴ ካሉ የአስቸኳይ እርዳታ ማስተባበሪያ ጽህፈት ቤቶች ውጪ በሰሜን ሸዋ ደብረ ብርሃን አዲስ ማዕከል መቋቋሙን የኮሚሽኑ ኮሚኒኬሽን ዳይሬክተር አቶ ደበበ ዘውዴ ለአሻም ነግረዋታል። በአማራ ብሔራዊ ክልል ዞኖች እና ወረዳዎች ውስጥ በተከሰተው ወረራ ምክንያት ተፈናቅለው ለሚገኙ ወገኖች የምግብ፣ የመጠለያ እና ቁሳቁስ አቅርቦት እንዲሁም የሕክምና እና የመድኃኒት አገልግሎት፣ የውሃና ሳኒቴሽን፣ የግብርና ግብዓት ድጋፍ እንዲያገኙ ለማገዝ አንደኛው። ሁለተኛው በተከሰተው ወረራ ምክንያት የአስቸኳይ ጊዜ እርዳታ በማይደረስባቸው አካባቢዎች በዓለም ምግብ ፕሮግራም ሎጂስቲክስ አማካኝነት የወጣ እቅድ እንዲተገበር የመንግስትና መንግስታዊ ድርጅቶች የሚሳተፉበት የሰብአዊ ድጋፍ የማስተባበር ሚናን ለመወጣት ICP በሰሜን ሸዋ ደብረ ብርሃን ተቋቁሟል። ይህ እንግዲህ ቀደም ሲል በባህር ዳር ኢሲሲ ኢመርጀንሲ ኮኦርዲኔሽን ሴንተር እንዲሁም በአፋር ከዛ በጎንደርና ደሴ ICP እንዳቋቁመው አሁን ደግሞ ህብረተሰቡ ወደዚህ የመጣ በመሆኑ ICP አቋቁመናል። ድጋፍ የሚያስፈልጋቸውን ህዝቦች በወረዳ በቀበሌ ለመለየት በተለዩበት ቦታዎች ድጋፍ የሚያስፈልጋቸው ተፈናቃዮች ቁጥር ለማወቅና እዛ አካባቢ አስፈላጊውን ድጋፍ ለመስጠት እንዲያስችል ነው። እንግዲህ በዚህ ICP ውስጥ ተንተን አድርጌ የምነግርሽ አንደኛ የአደጋ ስጋት አመራር ኮሚሽን አለ፣ አስተባባሪ ነን እኛ። ሌላው የጤና ቢሮ፣ የውሃ ቢሮ፣ የግብርና፣ ጸጥታ፣ ጤና፣ ሴቶችና ህጻናት ግንቶሻል። እነዚህ ሁሉ የተሳተፉበት ነው የሚሆነው። እስካሁን በደብረ ብርሃን ከ218000 በላይ ተፈናቃዮች መኖራቸውን የገለጹት አቶ ደበበ የምግብ፣ የመጠለያ፣ የቁሳቁስና የህክምና እርዳታ እየተደረገላቸውም ነው ብለዋል። እስካሁን ባለው በደብረ ብርሃን አካባቢ እንግዲህ እነዚህ ታውቂያለሽ፣ ይሄ ፉድ ክላስተር ሸልተር ኤንድ ኤንኤፍአይ ያልሚ ምግብ፣ የጤና ጉዳይ አለ፣ የሴኩሪቲ ኤንድ ፕሮቴክሽን ጉዳይ አለ፣ ሴቶችና ህጻናትም ወጣቶች የሚሳተፉበታል፣ ዋሽም የሚሳተፉበት ሆኖ እስካሁን ድረስ በደብረ ብርሃን አጠቃላይ በህብረተሰብ ውስጥ የሚገኙትን ጨምሮ 218,955
ተረጂዎች አሉ። አጠቃላይ ተፈናቃይ እነዚህ እንግዲህ በደብረ ኢባ ትምህርት ቤት 257 በአባወራና ማወራ ነው መነግርሽ። ደብረ ኢባ ቁጥር 2 የሚል ትምህርት ቤት አለ። ደብረ ብርሃን ሁለተኛ ደረጃ ትምህርት ቤት፣ ቅዱስ ካሬ ትምህርት ቤት ውስጥ የተለያዩ ቦታዎች ላይ 6 ቦታዎች ላይ ነው ተጠልለው የሚገኙት። እንደ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን እንግዲህ ክልሉ ጥያቄው የዘገየ ቢሆንም በእኛ በኩል አስፈላጊውን ድጋፍ በመላክና ይህን ኮማንድ ፖስቱን በመምራት ደረጃ ያለውን እውነታ በመገንዘብ 3000 ኩንታል ዱቄት፣ 2000 ኩንታል ሩዝ፣ 400 ኩንታል ብስኩት ወደ አካባቢ ልከናል። የ12ኛ ክፍል ሀገር አቀፍ ፈተና ተጀመረ። የ12ኛ ክፍል ሀገር አቀፍ ፈተናውን ለመውሰድ ከተመዘገቡ ከ600,000 ተማሪዎች መካከል ከ91% በላይ የሚሆኑት ዛሬ ጥቅምት 29 ፈተናውን መውሰድ መጀመራቸውን የትምህርት ሚኒስቴር አስታውቋል። የጸጥታ ችግር ባለባቸው የኢትዮጵያ አካባቢዎች የሚኖሩና ፈተናውን ለመውሰድ የተመዘገቡ ተማሪዎች በሁለተኛው ዙር ይፈተናሉ የተባለ ሲሆን እነዚህ ተማሪዎች የስነ ልቦና ግንባታና የትምህርት ክለሳ እንደሚደረግላቸው ሚኒስትሩ ባወጣው መግለጫ ገልጿል። የ2013 የትምህርት ዘመን የ12ኛ ክፍል ማጠቃለያ ፈተና በመላ ሀገሪቱ ከ200,000 በላይ በሆኑ የፈተና ጣቢያዎች እንደሚሰጥ የተመለከተ ሲሆን እስከ ህዳር 2 እንደሚቀጥልም ታውቋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አበቤና የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በአዲስ አበባ ከተማ የ12ኛ ክፍል ብሔራዊ ፈተና አሰጣጥ ሂደቱን ተዘዋውረው መመልከታቸውን ገልጸዋል። በመልከታቸውም ፈተናው በሰላማዊ ሁኔታ እየተካሄደ መሆኑን ተመልክተናል ማለታቸውን ከትምህርት ሚኒስቴር ያገኘነው መረጃ ያመለክታል። ህብረተሰቡ በፖለቲካው መድረክ ስለሚሳተፉ ሴቶች ያለው አመለካከት ሊቀየር እንደሚገባ ተጠቆመ። ባሳለፍነው 6ኛው ብሔራዊ አገራዊ ምርጫ የተሳተፉ ፓርቲዎች ከብሔራዊ ምርጫ ቦርድ የተላለፈላቸውን መመሪያ በመከተል 10% ያህሉን አባላቶቻቸውን ሴቶች ማድረጋቸው ይታወሳል። ምንም እንኳን እነዚህ ሴቶች ለኮታ ማሟያነት ነው ወደ መድረኩ የመጡት የሚል እምነት በሚበዛው የህብረተሰብ ዘንድ ቢኖርም ከብዛት ጥራት ይከተላል የሚሉ አስተያየቶች በፖለቲካው መድረክ እየተንቀሳቀሱ ያሉ ሴቶች ያነሳሉ። ስለዚህ ጉዳይ በኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ተወዳዳሪ እጩና የትምህርት ባለሙያ ከሆነችው መቅደስ ጌታነ ጋር ቆይታ ያደረገችው ቤተልሔም ይትባረክ ናት። ኢትዮጵያ 6ኛውን አገራዊ ምርጫን አካሂዳ በህዝብ ድምጽ መሰረት አሸናፊው ፓርቲ ከሳምንታት በፊት መንግስት መስርቷል። አዲሱ መንግስት ቀድሞም ሲከውነው እንደነበረው 50% የሚሆነውን የሐላፊነትና የስልጣን ክፍፍል ደግሞ ለሴቶች መስጠቱ ይታወቃል። ከመላው የህዝብ ቁጥሯ ግማሹን የተሻገሩ ሴት ዜጎች በሚገኙባት ኢትዮጵያ ሴቶች በምርጫ ወቅት በእጩነት በመራጭነት እንዲሁም በአስመራጭነት ከወንዶች እኩል እየተሳተፉ እንዳልሆነ መረጃዎች ያሳያሉ። የፖለቲካ ፓርቲዎችም ሴቶችን ወደ ፓርቲያቸው ሲያካ አትቱ ከኮታ ማማያነት ባለፈ የመሪነት ቦታውን ይዘው በመርጫ ቅስቀሳው ከፊት ሆነው እንዲመሩ የምረጡን ቅስቀሳ ፕሮግራሞች የውይይትና የክርክር መድረኮች ላይ የፊት አውራሪ ቦታን እንዲይዙ እንደማይደረጉ በተደጋጋሚ ይነሳል። ሆኖም ካለፉት ጊዜያት ጋር ሲነጻጸር አሁን ያለንበት ወቅት የተሻሉ መድረኮችን ለሴቶች በመፍጠር ረገድ ተጠቃሽ እንደሆነ ብዙዎች ያነሳሉ። ባሳለፍነው በ6ኛው አገራዊ ምርጫ በኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ እጩ ተወዳዳሪ ነበረችውና የትምህርት ባለሙያ የሆነችውን ወጣት መቅደስ ይህንን ትጋራለች። አንጻራዊ ነው ያው እንዳለፉ ካለፉት ጊዜያት ስናወዳድረው ስናየው ብዙ የሴት ፖለቲካ ፓርቲ የፖለቲካ መድረኩን እንደ እጩ ሆነው የሚወዳደሩ ሴቶች አይተናል። እንዲሁም ደግሞ በምርጫ ቅስቀሳ ሀሳባቸውን በነጻነት ያለ ፍራቻ ከመግለጽ አንጻር ካለፉት ጊዜያት በጣም የሚሻል ነገር አይተናል። ያ ማለት ግን በፊትም ከነበረው የፖለቲካ ትግል ከበፊት በደርግ ጊዜ ከነበሩት የፖለቲካ ፓርቲዎች ከነ ኢሰፓ እንዲሁም ደግሞ መኢሶን ጀምሮ ያለውን ታሪክ ስናይ የዛኔም የነበሩ ሴቶች በጣም ጉልህ ድርሻ ነበራቸው፣ በጣም ይሳተፉ ነበረ። የነሱ ትግል ፍሬ አፍርቶ ነው ትንሽ አሁንም እኛ በዛ ብለን እንድንታየ ሆነውና በቁጥር ደረጃ ከታየ እውነት ነው ያሁኑ ብዙ ሴቶችን ያሳተፈ ብዙ ሴቶች ወጥተው ሀሳባቸውን እንዲያሰሙ የሚፈልጉትን ፖለቲካ ፓርቲ እንዲሁም ደግሞ ሀሳቡ ምን እንደሆነ እየተነተኑ ያለ ፍራቻ የሚሳተፉበት መድረክ ፈጥሯል።
ባሳለፍነው ስድስተኛው አገራዊ ምርጫ የትኛውን ፓርቲ ቢያንስ 10 በመቶ ያህል አባላቶቹን ሴቶች ማድረግ እንደሚገባው ተቀምጧል። ከብዛትና ጥራት ጋር በተያያዘ በርካታ ሐሳቦች የሚነሱ ሲሆን አንዳንዶች ሴቶችን ወደ መድረክ ማምጣትና ማሳተፍ ቀዳሚው ስራ መሆን ይገባዋል ሲሉ፣ ሌሎች ደግሞ ኮታውን ለማሟላት የሴቶችን ቁጥር ማብዛት ረብየለሽ ነው፣ አቅም ያላቸውን ሴቶች ወደ መስመሩ ማስገባት ያስፈልጋል የሚሉም አሉ። ሐሳቧን እንድታካፍለን እንግዳችን ያደረግናት መቅደስ ደግሞ ሴቶች በሴቶች ነው የሚወከሉት፣ መድረኩ መፈጠሩ በራሱ የሚበረታታ ነው ትላለች። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በኮታ ሆኖ 50% የካቢኔ አባላት ሴቶች እንዲሆኑ የተደረገበት መንገድ ነበር እና እሱ ትልቅ መነቃቃትን ፈጥሯል ብዬ አምናለሁ። ይህም ፐርሰናሊ ያው የካቢኔ ሹመቱ የተሰጠበት መንገድ እና ከዛ በኋላም ደግሞ ኢፌክቲቭ መሆን አለመሆኑ ሌላ ጉዳይ ሆኖ ሳለ በራሱ ካቢኔው 50% በሴቶች ይያዝ መባሉ ግን የራሱ የሆነ ሴቶችን እንዲወጡ ሀሳባቸውን እንዲያሰሙ የራሱን የሆነ መነቃቃትን ፈጥሯል ብዬ አምናለሁኝና እሱም መነቃቃት ተከትሎ ሌሎች ፓርቲዎችም እንዲሁም ደግሞ ምርጫ ቦርድም በተለያዩ መስሪያ ቤቱም ኢኒሽቲቭን እየወሰዱ ሴቶች የሚሳተፉበት ሴቶች ሀሳባቸውን የሚያሰሙበት መድረክ ተፈጥሯል። በኮታም ቢሆን ሴቶች በምርጫ ወቅት ሁለንተናዊ ተሳትፎ እንዳያደርጉ እንቅፋት የሚሆኑ ጉዳዮች እንዳሉ ጥናታዊ ጽሁፎች ያሳያሉ። የምርጫ ቅስቀሳ በሚደረግበት ወቅት ሴት እጩዎች፣ አስመራጮችና መራጮች ጫና ይደርስባቸው እንደነበር የተሰሩ ዘገባዎችን እናስታውሳለን። እነዚህ ጥቃቶች አካላዊ፣ ስነልቦናዊ፣ ኢኮኖሚያዊና ማህበራዊ እንደሆኑም ተመልክቷል። ለዚህም ሴቶች መሰል ጥቃቶች ሲደርሱባቸው ሁኔታውን የሚያርቅ የህግ ማዕቀፍ አለመኖሩ እንደ ትልቅ ምክንያት የተቀመጠ ሲሆን፣ በተጨማሪም የፓርቲዎች ማኒፌስቶ ላይ ሴቶች በነጻነት እንዲሰሩ የሚያደርጉ ፕሮግራሞች አለመኖራቸው ሌላው ችግር መሆኑ ተነስቷል። የኢትዮጵያ ብሔራዊ ምርጫ ቦርድ ከታህሳስ 2019 ዓ.ም እስከ የካቲት 2020 የተለያዩ መንገዶችን በመጠቀም አንድ ጥናት አዘጋጅቶ ነበር። የፖለቲካ ፓርቲዎች ለጾታ እኩልነትና ሴቶችን ውሳኔ ወደሚ ሰጡባቸው መድረኮች ለማምጣት እንዲሁም የስርዓተ ጾታ ጉዳይን እንዴት ባለ ሁኔታ የስራቸው አካል አድርገውታል የሚል ጥናት ነው የተካሄደው። በዚህ ጥናት ላይ እንደተመለከተው ታዲያ በወቅቱ የነበሩ የፖለቲካ ፓርቲዎች 21 በመቶ የሚሆኑት ከ30 በመቶ በላይ አባላቶቻቸውን ሴቶች ቢያደርጉም ከቁጥር ማሟያነትና አባልነት በዘለለ ግን ሴቶችን ወደፊት ማምጣት ላይ ጥያቄ እንደነበረባቸው ተነስቷል። እንደውም ከናካቴው ስለ ምርጫና መሰረታዊ የፖለቲካ መርህ እምብዛም እውቀት የሌላቸው ሴቶችን መሰብሰባቸውን ጥናቱ አጋልጧል። ወጣት መቅደስ ይህንን እውነታ ከወከለችው ፓርቲ አላማ አንጻር እንዲት አየዋለች? ለሚቀጥለው ምርጫም ለሰፋ የፖለቲካ ምህዳር ቢሻሻሉ የምትላቸው ነጥቦች ታነሳለች። ኮታ በራሱ ችግር የለውም። ሴቶች በፖለቲካ መድረክ መወከል አለባቸው፣ ሀሳባቸው ሊሰማ ይገባል ሲባል በሴቶች ሲወከሉ ነው። በወንዶች ያውቁላችኋል ወይም ደግሞ ወንዶች የሴቶችንም ኢሹ አድሬስ ማድረግ ይችላሉ በሚል እሳቤ ሳይሆን በትክክል የጾታ ውክልና ሴቶች ሲወከሉ ሲያገኙት ነው ቦታውን። ከዛ ነው ደረጃ በደረጃ እያደገ የሚሄደው ማደግ ያለበትም እና በኮታ ደረጃ መመደቡ በራሱ የኮታ ሲስተም መኖሩ በራሱ በጣም ትልቅ አፕሪሼት የሚደረግ ነገር ነው። የህብረተሰባችን ንቃተ ህሊና ከሴቶች የፖለቲካ ተሳትፎ አንጻርም ሆነ ፖለቲካውንም አሴሆል የምናይበት መነጽር በጣም እየጠራ ቢሄድ ደስ ይለኛል። ከዛ በተረፈ ግን ከመንግስት በኩል ትልቅ የሆነ ፈቃደኝነትን ቅንነትን ይፈልጋል። ብዙ ጊዜ ለማለት ያክል ብቻ ወይም ደግሞ አግባብ ስለሆነ ብቻ የሚባሉ ነገሮች ይበዛሉ። ነገር ግን የመንግስት ቅንነት ያልታከለበት የሴቶች ትግልም ሆነ ማንኛውም አይነት የፖለቲካ ትግል የትም አይደርስም እና መንግስት ጄኒውንሊ ይችን ሀገር ለማሻገር የዚችን ሀገር ሴቶች ትግል አንድ እርምጃ ለማሳደግ በቅንነት ብዙ ነገሮችን ቢያሰፋ ላለሁኝ። ኢትዮጵያ እንደ ሀገር ካደረገችው ያሳለፍነው ብሔራዊ ምርጫ ላይ ከተሳተፉ 56 የፖለቲካ ፓርቲዎች መካከል 5 ያህሉ ሴት የፖለቲካ አመራር ያላቸው መሆኑ ተጠቁሟል። ይህ ቁጥር ታዲያ ጥናቱ ከተደረገበት ወቅት ጋር የተወሰነ መሻሻል ያሳየ ቢሆንም አመርቂ እንዳልሆነ ግን ይነሳል። ከ44 ሚሊዮን ብር በላይ የሚገመቱ የኮንትሮባንድ እቃዎች መያዛቸው ተገለጸ። የጉምሩክ ኮሚሽን እንዳስታወቀው ከ38 ሚሊዮን ብር በላይ የገቢ ኮንትሮባንድ እቃዎችና
ከ6.7 ሚሊዮን ብር በላይ የሚያወጡ የውጪ ኮንትሮባንድ ቃዎች ናቸው በቁጥጥር ስር የዋሉት። በቁጥጥር ስር ከዋሉት የኮንትሮባንድ ቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ መድኃኒት፣ አደንዛዥ እጽ እንዲሁም የጦር መሳሪያና የተለያዩ አገራት መገበያያ ገንዘቦች እንደሚገኙበት ከኮሚሽኑ የፌስቡክ ገጽ ላይ ያገኘነው መረጃ ያመለክታል። አቃቂ ቃሊቲ ክፍለ ከተማ ድሬዳዋና ሞያሌ ቅርንጫፍ የሚበዛውን የገቢ ኮንትሮባንድ በመቆጣጠር ረገድ ቀዳሚዎቹ እንደሆኑ ተጠቁሟል። የተከታተላችሁን ስለሆነ ደስ ይለናል እና መሰግናለን። አሁን ወደ ውጭ ዜናዎቻችን እንለፍ። በሱዳን ወታደራዊ መንግስቱን ለመቃወም ዜጎች ሰልፍ መውጣታቸውን ተከትሎ ፖሊስ በአስለቃሽ ጭስ እንዲበተኑ ማድረጉ የሱዳንን ዜጎች አስቆጥቷል። ሰልፉን ሲመሩ የነበሩ መታፈሳቸውን የዘገበው አፍሪካን ኒውስ የሰልፉ ዓላማ በኃይል ስልጣኑን ለጊዜውም ቢሆን ያዘው ወታደራዊ መንግስቱ ስልጣኑን እንዲያስረክብ የሚጠይቅ መሆኑን አመልክቷል። የሱዳን ጉዳይ አሳሳቢ እየሆነ መምጣቱንና ህግ አስከባሪዎች ንጹህ ዜጎች ላይ የሚያደርሱት እንግልት በአፋጣኝ እንዲቆም የሰብአዊ መብት ተቆርቋሪዎች እያሳሰቡ መሆናቸውን ዘገባው ጨምሮ አመላክቷል። በሱዳን መፈንቅለ መንግስቱን የሚቃወሙ ህዝባዊ ትዕይንቶች ቀጥለዋል። እሁድ አረብ ሊግ አሸማጋዮች ካርቱን የገቡ ቢሆንም የተቃውሞ ሰልፎቹ ተካሂደዋል። በዚህም ወታደራዊ ኃይሉ ሰልፈኞች ላይ የኃይል እርምጃ መውሰዱ እያስወቀሰው ነው። የመፈንቅለ መንግስቱ መሪ ጀነራል አብዱል ፈታህ አልቡርሃን ሁሉንም የሀገሪቱን የፖለቲካ ፓርቲዎች ያካተተ ድርድር እየተካሄደ ነው ብለዋል። ከሽግግር መንግስቱ በኋላ የሱዳን መንግስት አካል እንደማይሆኑም አስታውቀዋል። ካሳይዳምጤ ዝርዝር አላት። በሱዳን የተካሄደው አዲሱ መፈንቅለ መንግስት ጠቅላይ ሚኒስትሩና ካቢኔያቸው የታሰሩበት እንዲሁም መንግስት የፈረሰበት በሀገሪቱ የውከት ታሪክ ውስጥ ያለ የቅርብ ጊዜ ቀውስ ነው። ከፖለቲካዊ ውጥረቱ በላይ የሱዳን ምጣኔ ሀብት ጣራ በነካ የዋጋ ንረትና የምግብ የነዳጅና የመድኃኒት እጥረት ከፍተኛ ቀውስ ውስጥ ገብቷል። የሱዳን የረዥም ጊዜ አምባገነን ፕሬዚዳንት ኦማር አልበሽር ከስልጣን ከተወገዱ በኋላ ወታደራዊና ሲቪል መሪዎች እንደ አውሮፓውያን አቆጣጠር ከነሐሴ 2019 ጀምሮ ስልጣን እየተጋሩ ነበር። አልበሽር በጦር ኃይሎች ከስልጣን ከተወገዱ በኋላ የሲቪል አገዛዝን የሚጠይቁ ህዝባዊ የጎዳና ላይ ሰልፎች ወታደራዊ አገዛዙ ወደ ዲሞክራሲያዊ መንግስት ለመሸጋገር የወጠነውን እቅድ እንዲደራደር አስገደዱት። የሲቪልና የወታደራዊ መሪዎች ሉዓላዊ ምክር ቤት በመባል በሚታወቀው የጋራ ኮሚቴ ውስጥ ሆነው ሀገሪቱን እየመሩ ወራትን ቢዘልቁም ሁለቱ ቡድኖች በአደባባይ ሲነታረኩ መዝለቃቸው የአደባባይ ሚስጥር ነው። ባለፈው ወር በሀገሪቱ ሉዓላዊ ምክር ቤት ፕሬዝዳንት በሆኑት ጀነራል አብዱል ፈታህ አልቡርሃን የተመራው መፈንቅለ መንግስት የሀገሪቱ ዜጋ እጁን ዘርግቶ ሊቀበለው አልቻለም። በየጊዜው ዲሞክራሲን ደጋፊ ነን ያሉ ሱዳናውያን አደባባይ በመውጣት ተቃውሟቸውን ማሰማታቸውን ተያይዘውታል። ከወታደራዊ መንግስቱ ጋርም ግብግብ ላይ ናቸው። ከሰሞኑንም የሱዳን የጸጥታ ኃይሎች በዋና ከተማዋ ካርቱም በሰልፈኞች ላይ አስለቃሽ ጋዝ ተኩሰዋል። በአንድ ተቃውሞ ላይ የተሳተፉ መምህራን በጸጥታ ኃይሎች መታሰራቸውም ተሰምቷል። ባለፈው ወር የተካሄደውን መፈንቅለ መንግስት በመቃወም ህዝባዊ እምቢተኝነቱ ወታደራዊ መንግስት ወደኋላ እንዲመለስና ስልጣን ሰላማዊ በሆነ መንገድ ወደ ሲቪል አገዛዝ እንዲሸጋገር እየወተወቱ ነው። የአረብ ሊግ አሸማጋዮች ቀውሱን ለማርገብ ለውይይት ካርቱም ሲደርሱም በትዕይንተ ህዝብ አቀባበል ተደርጎላቸዋል። የቢቢሲ የአፍሪካ ወኪል አንድሪው ሃርዲንግ የእሁዱን ሰልፍ አስመልክቶ ሱዳን መንግስት አይነ ህላፈር የተባለባት ሀገር እየሆነች ነው፣ መንግስትን መደገፍ በቀላሉ የሚመጣ አይደለም ብሏል። የሲቪሉ ጠቅላይ ሚኒስትር አብደላ ሀምዶክ አሁንም በቁም ስር ላይ እንደሚገኙና ከወታደራዊ ኃይሎች ጋር እንዲተባበሩ ጫና እየደረሰባቸውም ነው ተብሏል። ጣት ቅሰራው የበረታባቸው ጀነራል አልቡርሃን ከሽግግር በኋላ የሱዳን መንግስት አካል አልሆንም ብለዋል። የሱዳን መፈንቅለ መንግስት መሪው ስልጣንን ወደ ሲቪል አመራር ለማሸጋገር ቆርጠው መነሳታቸውንም ተናግረዋል። አልቡርሃን ለአልጀዚራ ለራሳችንም ለሱዳን ህዝብና ለዓለም አቀፉ ማህበረሰብ የገባነው ቃል ኪዳን ዲሞክራሲያዊ ሽግግሩን ለማጠናቀቅ ምርጫ በሰዓቱ
ጦርነቱ ለማካሄድና ማንኛቸውም የፖለቲካ እንቅስቃሴ ሰላማዊ እስከነ ድረስ እንቅፋት ላለመሆን ቁርጠኛ ነን ብለዋል። ከፖለቲካ ፓርቲዎችና ከስልጣን የተወገዱትን ጠቅላይ ሚኒስትር አብደላ ሐምዶክን ጨምሮ መንግስት ለመመስረትና መግባባት ላይ ለመድረስ ውይይት እየተካሄደ ነው ሲሉ አልቡርሃን ተናግረዋል። ያልጀዚራው ራስል ሰርዳር ስለደረደሩ በካርቱም ብዙ መሰናክሎች ቢኖሩም በሚቀጥሉት 24 ሰዓታት ውስጥ ስምምነት ላይ ሊደርሱ ይችላሉ የሚል ተስፋ አለን ብለዋል። ሱዳን ወደ ቀድሞዋ ሁኔታ ተመልሳ የሽግግር መንግስትን መመስረት አለባት ያለው ጦርነትን መከላከልና ሰላምን ማስፈን ላይ የሚሰራው ዓለም አቀፉ የቀውስ ቡድን ካልሆነ ግን ዳፋው ከራስ አልፎ ለጎረቤት ይተርፋል ባይ ነው። በአፍሪካ በቆዳ ስፋት ትላልቅ ከሆኑ ሀገሮች አንዷ የሆነችው ሱዳን ከሌሎች 7 ሀገራት ጋር ትዋሰናለች። ይህም ማለት ሀገሪቱ የአፍሪካ ቀንድን፣ ሰሜን አፍሪካን እና የሳህል ግዛትን ትጋራለች ማለት ነው ይላል። በሱዳን የተራዘመው የፖለቲካ ቀውስ ለቀጠናው ተጨማሪ አደጋ ይሆናል ሲል የሚያሳስበው ይህ ቡድን ሁሉም ወገኖች ቀውሱን ተከላከሉ ሲል አደራ ብሏል። ኮቪድ-19ን ለመፈወስ በኪኒን መልክ የተዘጋጀ መድኃኒት ውጤታማ መሆኑን የሚያሳዩ ምልክቶች እየታዩ ነው ተባለ። መድኃኒት አምራቹ የአሜሪካ ፋይዘር ኩባንያ የፈለሰፈው ይህ ኪኒን በሽታውንም ሆነ የሞት መጠኑን በ89% እንደሚቀንስ በሙከራው መረጋገጡን ሲጂቲኤን ዘግቧል። ፓክስሎቪድ የሚል ስያሜ የተሰጠው ይህ የመድኃኒት እንክብል ለ5 ቀናት ያክል በየቀኑ 2 ጊዜ የሚወሰድ መሆኑን ነው በዘገባው የተመለከተው። ፋይዘር ከጀርመን ተባባሪው ባዮንቴክ ኩባንያ ጋር በመተባበር አሁን በጥቅም ላይ ከሚገኙ ክትባቶች መካከል አንዱን ያበረከተ መሆኑ የሚታወስ ሲሆን ይህ አዲስ ግኝትም ቫይረሱን ለመዋጋት ትልቅ አቅም እንደሚሆን ተስፋ ተጥሎበታል። ቻይና የኮቪድ-19 ወረርሽኝ ለመከላከል ያወጣችውን መመሪያ እስከ 2022 እንደምትቀጥል አሳወቀች። የሀገሪቱ የጤና ጥበቃ ኮሚሽን ይፋ እንዳደረገው የቫይረሱን ስርጭት ለመቆጣጠርና ሀገሪቱን ከእንደገና የወረርሽኝ ማሻቀብ ለመጠበቅ መመሪያው እንዲራዘም ተወስኗል። ሀገሪቱ ከጥቅምት 17 እስከ ህዳር 5 ባሉት ቀናት በ20 ግዛቶቿ ውስጥ በሚገኙ 44 ከተሞች 918 አዲስ የኮቪድ-19 ኬዞችን ማስመዝገቧን ቢቢሲ ዘግቧል። በቻይና እስካሁን 20 ሚሊዮን ዜጎች የኮሮና ክትባት የወሰዱ ሲሆን ህጻናትን ጨምሮ ሁሉንም ዜጎች ተደራሽ ለማድረግም የሚመለከተው አካል እየሰራ መሆኑ ተመላክቷል። የቻይናው ኮሚኒስት ፓርቲ አመራሮች የዢን ስልጣን ያራዝማል ተብሎ ግምት የተጣለበትን ውይይት መጀመራቸው ተሰምቷል። የቻይናው ገዢ ፓርቲ ከፍተኛ አመራሮች ለ4 ቀናት በሚያከናውኑት ጉባኤ በርካታ ጉዳዮች ያነሳሉ ተብሎ ቢጠበቅም በዋነኛነት የፕሬዝዳንቱን የስልጣን ዘመን ማራዘም የሚለው ይገኝበታል። የቻይናው አንጋፋ የኮሚኒስት ርዕዮተ ዓለም አቀንቃኙ ፓርቲ ሲሲፒ የ100 ዓመታት የእድሜ ባለጸጋ እንደሆነም ይነገርለታል። ከፓርቲው 100ኛ ዓመት ባሻገር ለ4 ቀናት የሚቆየው ጉባኤው የዓለም መገናኛ ብዙሃንን ቀልብ የሳበ ወሬ ይዟል። አብርሃም ታደሰ ዝርዝር አለው። የቻይና ገዢው ኮሚኒስት ፓርቲ ከፍተኛ አመራሮች ጥቅምት 29 ቀን 2014 ዓ.ም የጀመሩት ስብሰባ የፕሬዝዳንት ሺጂፒንግን ስልጣንና አቅም ያጠናክራል ተብሎ ተስፋ የተጣለበት ስለመሆኑ ተነግሯል። 400 አባላት ያሉት የቻይናው ኮሚኒስት ፓርቲ ከፍተኛ አመራሮች ለ4 ቀን የሚቀጥለውን ጉባኤ በቤጂንግ ያካሄዱ ሲሆን ማዕከላዊ ኮሚቴው በበርካታ ጉዳዮች ዙሪያ ይመክራል ተብሎም ግምት ተቀምጧል። የፓርቲው ቁልፍ ሰዎች ይሳተፉበታል በተባለው ይኸው ስብሰባ የፕሬዝዳንቱ ስልጣን ያጠናክራሉ የተባሉ ጉዳዮች እንደሚነሱ ሲጠበቅ፣ በአንጻሩ መሪዎቹ ከሚያደርጉት ስብሰባ ጀርባ ጥቂት የፕሬዝዳንቱ ቁልፍ የአመራር አማካሪዎችም ጉዳዩን ከአዳራሹ በር ውጭ ሆነው በንቃት እያጤኑት ስለመሆኑ ተነግሯል። የሀገሪቱ የዜና ተቋም ዢንዋ እንደዘገበው ኮሚኒስት ፓርቲው እያካሄደ ያለውን ስብሰባ ዢ በመክፈቻ ንግግራቸው ስለመጀመራቸውና ፓርቲያቸው ስለሰራው ስራ ሰፊ ሪፖርት ስለማቅረባቸው አትቷል። ፕሬዝዳንቱ በንግግራቸው ግዙፍና አንጋፋ ሲሉ ያሞካሹት ፓርቲያቸው በመቶ ዓመት ውስጥ ያሳካቸውን ዋና ዋና ግቦችና ያጋጠሙትን ተግዳሮቶች በተመለከተ ሰፊ ማብራሪያ ሰጥተዋል። የኮሚኒስቱ ከፍተኛ አመራሮች እያካሄዱት ባለው ስብሰባ በሚቀጥለው ዓመት ይካሄዳል ተብሎ የሚጠበቀውን 20ኛው የፓርቲው ኮንግረስ ቀዳሚ አጀንዳዎችን ያጸድቃልም ተብሎ ተጠብቋል።
አንጋፋውን የኮሚኒስት ፓርቲ የሚመሩት ጂ ለሶስተኛ ጊዜ የስልጣን መንበሩን የሚቆናጠጡ ከሆነ በቻይና ታሪክ ሃያል መሪ ከሚሰኙት ማኦ ዜዱንግ ቀጥሎ ጠንካራና ተራማጅ መሪ ሆነው ታሪክን እንደሚጋሩ የዘርፉ ተንታኞች ይናገራሉ። የቻይናው ዜና ወኪል ጂኗ በበኩሉ በጂ መሪነት የሚካሄደውን ስብሰባ በውብ ቃላት አሞካሽቶታል። ጂኗ በዘገባው ጂ ጥልቅ አስተሳሰብን የተጎናጸፉ የቀደመውን አንጋፋ ፓርቲ ውርስ ዳር የሚያደርሱ ግን ደግሞ አዲስ ነገር ለመስራት የሚደፍሩ ወደፊት የሚመለከት ራዕይ ያላቸው እንቁ መሪ ሲላወድሷቸዋል። ለመስራት የማይታክቱ በማለት ጂን በዘገባው ያንቆለጳጳሳቸው ጂኗ መንግስታቸውንም ከማኦ ዜዱንግ በመቀጠል ጠንካራ ስለመሆኑና ሙስናን በመዋጋት በጂንጂያንግ፣ ቲቤትና ሆንግ ኮንግ ግዛቶች ተግባራዊ ያደረጓቸውን የዲፕሎማሲ ፖሊሲዎችን በማሳያነት አንስቷል። በስብሰባው መክፈቻ ጂ በውጭ ግንኙነት መስክ ውጤታማ ስራን ስለመስራታቸውና ቻይናውያን በተለይም ጠንካራ የመንግስት መዋቅር መገንባታቸውን ባራያነት እንዲያዩላቸው ጥሪ አቅርበዋል። ዓለም አቀፋዊ ጉዳዮችን የሚከታተለውና በማዕከላዊ ስትራቴጂክ ጥናት ተቋም ተመራማሪው ክሪስ ጆንሰን ለመገናኛ ብዙሃን በሰጡት ማብራሪያ የኮሚኒስት ፓርቲው አመራሮች እያደረጉ ያለው ስብሰባ ጂ ለሚመሩት መንግስት መልካም አጋጣሚ ይዞ የሚመጣ እንደሆነ በመግለጽ ቻይና ከ1990ዎቹ ወዲህ ከፍተኛውን የኢኮኖሚ ሪፎርም እያስመዘገበች እንደምትገኝ ምስክርነታቸውን ሰጥተዋል። ጂ በቅርቡ ሁሉንም ያማከለ የጋራ ብልጽግና የሚል ዘመቻ ይፋ በማድረግ ፍትሃዊ ተጠቃሚነትን ለማረጋገጥ እንቅፋት የሚሆኑ ችግሮችን ለመቅረፍ ውጥን ይዘው ወደ ስራ መግባታቸውም ይታወሳል። የፓርቲው ማዕከላዊ ኮሚቴ ጂን ለሶስተኛ ጊዜ የቻይና ፕሬዝዳንት ነው እንዲቀጥሉ የውሳኔ ሐሳብ የሚያቀርብ ከሆነ በአያልነቱ ከሚወደሰው ማኦ ዜዱንግ በኋላ ለሶስተኛ ጊዜ እውቅና የተቸረው መሪ እንደሚያደርጋቸው የዘርፉ ተመራማሪው ክሪስ ጆንሰን ያስረዳሉ። እድሜ ጠገቡ የኮሚኒስት ፓርቲ ወይም በአጽሮት አጠራሩ ሲሲፒ በጎርጎሮሳውያኑ 1945 ለሃያሉ መሪ ማኦ ዜዱንግ፣ በ1981 ደግሞ ለደንግ ዚያኦፒንግ ጠንካራ የኢኮኖሚ መዋቅርን የዘረጉ መሪዎች በሚል እውቅና ሰጥቷቸው እንደነበር በዘገባው ተመላክቷል። የማዕከላዊ ስትራቴጂክ ተቋም ተመራማሪው ክሪስ ጆንሰን እንደሚሉት ጂ ከአመታት በኋላ የማኦን ውርስ ዳር ከማድረስ የዘለሉ የጠንካራ የኢኮኖሚ ፖሊሲ ባለቤት ናቸው ሲላሞካሽቷቸዋል። ተመራማሪው አክለው ጊዜው አሁን ነው፣ ጂ ሌላ የኃላፊነት ጊዜ ተሰጥቷቸው የቻይናን ብልጽግና ያረጋግጣሉ ሲሉም ተደምጠዋል። ጂ በአውሮፓውያኑ 2018 የሀገሪቱን የምርጫ ህግ ማሻሻላቸውን ተከትሎ ተተኪያቸውን አልመረጡም። ይህም ምናልባት እስከ ፈረንጆቹ 2027 በስልጣን ሊቆዩ እንደሚችሉ ቅድሚያ ግምት አስጥቷቸዋል። ይህ በእንዲህ እንዳለ ጂ የፓርቲያቸው ሙሉ ታሪክ ለመማሪያ መጽሐፍት ይሆን ዘንድ ለከፍተኛ ትምህርት ተቋማት እንዲሁም በልዩ ልዩ ጋዜጦች ላይ እየጻፉ ተደራሽ ለማድረግ መወጠናቸው ተነግሯል። ከዛሬ ጀምሮ ለአራት ቀናት በሚዘልቀው የቻይና ኮሚኒስት ፓርቲ ጉባኤ ላይ ከኮቪድ-19 በኋላ በኢኮኖሚው መስክ እንዴት ማገገም ይቻላል፣ የታይዋን ጥያቄ፣ ቤጂንግ የራሴ ግዛት ነው ስለምትለው ደሴት ዙሪያ ሰፊ ውይይት ይደረግባቸዋልም ተብሎ ይጠበቃል። ዘገባውን ስናዘጋጅ በማኝነት አልጀዚራንና ሬውተርስን ተጠቅመናል። በአፍጋኒስታን ረሃብና ድርቅ እየተባባሰ መምጣቱ ተሰማ። በሀገሪቱ ዋና ከተማ የሚገኙ ነዋሪዎች ሆነ በሌሎች ከተሞች ያሉ ዜጎች አጣዳፊ የሚባል የምግብ አቅርቦት የሚያስፈልጋቸው እንደሆነ የዓለም የምግብ ድርጅት እየጠቆመ ይገኛል። ድርጅቱ እስካሁን 22 ሚሊዮን ያህል አፍጋናውያንን ተደራሽ ያደረገ የምግብ አቅርቦት ያደረገ ሲሆን አሁንም ግን ከዚህ እጅግ የላቁ ዜጎች ድጋፍ ያስፈልጋቸዋል ሲል የአልጀዚራ ዘገባ ያመላክታል። ታሊባን አገሪቱን ከተቆጣጠረ በኋላ የተለያዩ ዓለም አቀፍ ድርጅቶች የዚህ አማጺ ቡድን ተባባሪ አንሆንም በማለት በአፍጋኒስታን ያላቸውን እንቅስቃሴ ያቋረጡ ሲሆን ይህ ግን ምንም ያላጠፉትን አፍጋናውያንን በብዙ እየጎዳ መሆኑ ይገለጻል። ተመልካቾቻችን፣ የአሻም ዜናዎች የተከታተላችኋቸውን ይመስሉ ነበር። እኔ ተድባበ ማርያም አዛናው ዜናዎቹን እያሳለፍኩ ከእናንተ ጋር ቆይታ አድርጌያለሁ። ከቀሪ የአሻም ፕሮግራሞች ጋር መልካም ቆይታ እያልኩኝ ሰላም ለኢትዮጵያችን።